እንግዲህ እዚህ ጋር የሚታያችሁ አንድ ሚዛን ነው። ሚዛኑ ሁለት ጎኖች አሉት። የግራ ጎን እዚህ ጋር እና የቀኝ ጎን እና ይሄ ሚዛን በግራም በቀኝም ያሉት ቁሶች እኩል መሆናቸውን ነው የሚያሳየን። ለምን አልተንጋደደም? ይሄኛው ወደ ታች ቢንጋደድ ኖሮ ይሄ በዚህ በኩል በግራ በኩል ያሉት ቁሶች ከባድ እንደሆኑ ከቀኙ ይልቅ ከባድ እንደሆኑ ያሳየን ነበረ። በተቃራኒው ደግሞ ይሄኛው ቀኝ ጎኑ ደግሞ ከባድ ቢሆን ኖሮ እና ከግራው ጋር ሲነጻጸር የበለጠ ከባድ ቢሆን ኖሮ ይሄኛው ወደ ታች ይዘቀዘቅ ነበረ፣ ወደ ታች ይወርድ ነበረ። ግን እነዚህ እኩል ስለሆኑ አንዱ ከሌላው በጣም የተዘቀዘቀ ስላልሆነ እኩል ናቸው ማለት ነው። እና እኩልም ሆነው ግን ይሄ ያልታወቀ ቁስ አለ እዚህ ጋር። የዚህ ኪሎ አይታወቅም። ሌሎቹ ሁላ ግን እንግዲህ እነዚህ አራት ማዕዘን የሆኑ ቲማቲሞች ናቸው እንበል። ሌሎቹ ሁሉ አንድ ኪሎ ናቸው ብንልስ? ይሄም አንድ ኪሎ፣ አንድ ኪሎ፣ አንድ ኪሎ፣ አንድ ኪሎ፣ አንድ ኪሎ ወይም የሆነ ቲማቲም ባንለው ይሻላል አይደለ? ክብ ስላልሆነ አንድ ኪሎ የሚመዝን የሆነ ሳጥን ነገር ነው እንበል። እነዚህ ሁሉ አንድ፣ እነዚህ ጭጭረት አንድ ማለት ነው። አንድ ኪሎ፣ አንድ ኪሎ፣ አንድ ኪሎ፣ አንድ ኪሎ ናቸው እነዚህ። እዚህ ጋር ደግሞ እዚህ ጋር 3 ኪሎ ኪሎ አለ፣ 1 2 3። በተጨማሪ ደግሞ እዚህ ክብደቱ ያልታወቀ ቁስ አለ። እና አሁን የተጠየቅነው ጥያቄ የዚህ ቁስ ኪሎ ወይም ክብደት ምንድን ነው ብንባል እንዴት አድርገን ነው የምናውቀው? ማለት ይሄንን ሚዛን በመጠቀም ማለት ነው። እንዴት ነው የምናደርገው? ይሄንን ብናነሳ እነዚህን ባለ 3 ኪሎ እነዚህን ቁሶች እነዚህን ብናነሳ ምን ይፈጠራል? እነዚህን ብናነሳ ይሄኛው በጣም ያንሳል። በፊት እኩል አልነበረ? እነዚህ ሁለት ጎኖች እኩል አልነበሩ? ይሄንን ስናነሳው ይሄ በዚህ ጎን ያለው ያንስና ይሄ ወደ ታች ይሄኛው ጎን ቀኝ ባለ ቀኝ ጎኑ ይዘቀዘቃል፣ ወደ ታች ይወርድ ነበረ። ግን ይሄ ምን እንትን ይሰጠናል? ምን መረጃ ይሰጠናል? በቀኝ በኩል ያለው እንደከበደ ነው የሚሰጠን፣ እንደከበደ ነው የሚነግረን ይሄ መረጃ እንጂ የዚህ ያልታወቀ ቁስ፣ የዚህ በሰማያዊ ጥያቄ ምልክት ያለበት ቁስ ምን ያህል ክብደቱ እንደሆነ ልናውቅ አንችልም። ስለዚህ እንዴት አድርገን ነው የምናውቀው ክብደቱን ማለት ነው? ይሄንን ሚዛን በመጠቀም እንግዲህ ትንሽ ካሰባችሁበት ምንድን ነው ማድረግ የምንችለው? በመጀመሪያ ከዚህ ላይ እነዚህን 3 ኪሎዎች ብናወጣ አይደለ? ከዛ ከዚህም እዚህ 3 አነሳን አይደለ? አጠፋዋቸው። 3 ኪሎ ነበር እዚህ ጋር አጠፋዋቸው፣ ባለ 3 ኪሎ ቁሶቹን። ከዚህም 3 ኪሎ ብናነሳ ከግራም በቀኝም እኩል ኪሎዎች ስላነሳን አሁንም ይሄ ሚዛኑን እንደጠበቀ ነው የሚሆነው ማለት ነው። ይሄ ምን ከዚህም የሚያዘቀዝቅ አይኖርም። ምክንያቱም ከዚህም ያነሳሁት እኩል ነው፣ 3 ኪሎ ነው ያነሳሁት። ስለዚህ ሚዛኑን እንደጠበቀ ይሆነና ግን ይቺ ለብቻዋ ትቀራለች። እቺ ባለጥያቄ ምልክት ምንም ቁሷ ኪሎዋ ወይም ክብደቷ ምን እንደሆነ ያላወቅንላት እቺ ለብቻዋ ስለምትቀር እና ከዚህ እኩል ናቸው አይደለ? እቺ በግራ በኩል ናት፣ እቺ በቀኝ በኩል ናት። እኩል ስለሆኑ የዚህ ክብደት ምንድን ነው ማለት ነው? 1 2 3 4 5 6 7 ኪሎ ነው ማለት ነው። ስለዚህ አወቅ ነው መልሱን አወቅ ነው ማለት ነው። ይሄ እንግዲህ ጥያቄ ምልክቱ ዋጋው 7 ኪሎ ነው ማለት ነው። ስለዚህ አሁን ስለ ኢኩዌሽንዎች ስንማር በግራም በቀኝም አንድ አይነት ነገር ማድረግ እንዳለብን ስለሆነ ማወቅ ያለብን ይሄንን ሐሳብ ስለመግለጽ ስለሆነ በሚዛን በኩል ሚዛንን በመጠቀም ሐሳቡን ለመግለጽ ያህል ነው።